አክብሮታዊ ሰላምታችን በእያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? የለቱ የመረጃ ጥንቅራችን ነው ተጀመረ። በዛሬው መረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች በዝርዝር ይደመጣሉ። እንደተለመደው አበይት ጉዳዮችን አስቀድመን አስተዋውቃችሁ። በትናንትናው ዕለት በተጠናቀቀው የፓሪስ ኦሎምፒክ የኢትዮጵያን ልዑካን ቡድን እየመሩ ወደ ስፍራው አምርተው የነበሩትና እጅግ በርካታ ሕዝብ ሲያወዛግቡ የነበሩት ዶክተር አሸብር ወልደ ጊዮርጊስ ላይ የወንጀል ምርመራ ስለመጀመሩ የሚጠቁሙ መረጃዎች እየወጡ ይገኛሉ። በጠቅላይ ሚኒስትሩ ትእዛዝ ውስጥ ለውስጥ ተጀምሯል ስለተባለው የወንጀል ምርመራ ጉዳይ ጥንቅራችን የወፍ በረር ቅኝት ያደርጋል። ከዚህ ባለፈ በፌዴራል መንግስትና በህወሓት መካከል ውጥረት ነግሷል። የፌዴራል መንግስቱ እንደዚሁም በእነ አቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የተቃውሞ ቡድን እያሰማ የሚገኘውን ክልከላና ትችት አንሰማም ያሉት እነ ዶክተር ደብረጽዮን ገብረ ሚካኤል ጉባኤ እናካሄዳለን ብለዋል። የፌዴራል መንግስቱ የአካሄድ አይጠቅምም፣ ረጅም መንገድ አያስኬድም ሲል ዛሬ ወደ መቀለ ያሰራጨው መግለጫ በግልጽ ያሳያል። ከዚህ ባለፈ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንቱ ጀኔራል ታደሰ ወረደ በመቀለ አንዳችም የቡድን እንቅስቃሴ እንዳይካሄድ ክልከላ ቢያስቀምጡም ዛሬ በመቀለ የሚታየው ጉዳይ ግን ከዚህ የተለየ ነው ተብሏል። በእነዚህ ጉዳዮች ላይ የሚያጠነጥኑ ወቅታዊ መረጃዎችም በጥንቅራችን ተካተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። በትናንትናው ዕለት በይፋ በተጠናቀቀው የፓሪስ ኦሎምፒክ ኢትዮጵያ በኦሎምፒክ ከተሳተፉ የዓለማችን ሀገራት 47ኛ ደረጃ ይዛ አጠናቃለች። አንድ ወርቅና 3 የብር ሜዳሊያዎችን ያገኘው የኢትዮጵያ የኦሎምፒክ ብሔራዊ ቡድን በታሪክ ከተመዘገቡ ዝቅተኞቹ የውድድር ተሳትፎዎች መካከል አንዱ ሆኖ ተመዝግቧል። ይህንን በርካታ ኢትዮጵያን አንገት ደፍተውበታል የተባለውን የፓሪስ ኦሎምፒክን በበላይነት እየመሩ ወደ ስፍራ አምርተው የነበሩት የኦሎምፒክ ኮሚቴው ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ ወደ ኢትዮጵያ ሲመለሱ የተለያየ አቀባበል እንድምታ ይጠብቃቸዋል የሚሉ ትንታኔዎች ከበርካታ አቅጣጫዎች ሲሰሙ ቆይተዋል። ለመንግስት ቅርብ ነን የሚሉ ከዚህ ባለፈም ደግሞ ከመንግስት ጥቆማዎችን አገኘን የሚሉ የሚዲያ ምንጮች እንደሚሉት ከሆነ በዶክተር አሸብር ወልደ ጊዮርጊስ ላይ እስከ ወንጀል ምርመራ የሚደርስ ክትትል ሊደረግ ይችላል ሲሉ እየዘገቡ ይገኛሉ። በኢትዮጵያ የስፖርት አመራር ወይም ማኔጅመንት ውስጥ እጅግ አወዛጋቢ ከሚባሉ ግለሰቦች መካከል አንዱ የሆኑት ዶክተር አሸብር ወልደ ጊዮርጊስ በዘንድሮ የኦሎምፒክ ኮሚቴ ፕሬዝደንትነታቸው ከእስከዛሬ የበለጠ ውዝግቦችን አስከትለው የኢትዮጵያን የፓሪስ ኦሎምፒክ ተሳትፎ ከድጡ ወደ ማጡ እንዳደረጉት ብዙዎች ይስማማሉ። ምንም እንኳን እርሳቸው በመገናኛ ብዙሃን ጭምር እየቀረበው ራሳቸውንም ሆነ የልዑካን ቡድኑን እስከ መከላከል፣ በሌላ በኩል ደግሞ ለተመዘገበው ዝቅተኛ ውጤት ይቅርታ ቢጠይቁም ወደ ኢትዮጵያ ሲመለሱ ግን ከተጠያቂነት የሚያመልጡበት አንዳችም ክፍተት ወይንም መንገድ የለም ሲሉ እየዘገቡ ይገኛሉ። እነዚህ የመረጃ ምንጮች እንደሚሉት ከሆነ ጠቅላይ ሚኒስትሩ በቀጥታ በዶክተር አሸብር ወልደ ጊዮርጊስ ላይ የወንጀል ምርመራ እንዲጀመር ትእዛዝ ሰጥተዋል ሲሉ ዘግበዋል። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት እንደዚሁም የኢትዮጵያ ፌዴራል ፖሊስ በጋራ እንዲመሩት የተባለው የወንጀል ምርመራ ከጠቅላይ ሚኒስትር አብይ አህመድ በቀጥታ ትእዛዝ ተሰጥቶ ውስጥ ለውስጥ መንገድ መጀመሩንም ዘገባዎች አመላክተዋል። ምርመራው በአደባባይ ሳይሆን ውስጥ ለውስጥ ተጀምሯል የሚሉት እነዚህ መረጃ ምንጮች ጠቅላይ ሚኒስትሩ በበላይነት ይመሩታል፣ ከዛ ባላፈም ደግሞ ለደህንነት መስሪያ ቤቱና ለፌዴራል ፖሊስ በቀጥታ ትእዛዙ ተላልፏል ባይ ናቸው። በመገናኛ ብዙሃን ጠቅላይ ሚኒስትሩን ከሰሞኑ ሲከላከሉ ስለ ፖለቲካ ላውራም፣ በጠቅላይ ሚኒስትሩ ላይ የሚሰነዘሩ ትችቶችንም መስማት አልፈልግም ሲሉ ተደምጠው የነበሩት ዶክተር አሸብር ወልደ ጊዮርጊስ በተከላከሉላቸው ጠቅላይ ሚኒስትር ወደ ኢትዮጵያ ሲመለሱ የኢትዮጵያን ታሪክ አበላሽቷል፣ የኢትዮጵያንን አንገት አስደፍቷል የተባለውን የፓሪስ ኦሎምፒክ በመሩበት ጊዜ ላሳዩት የአመራር ክፍተትና የሚተች አሰራር ሊጠየቁ ይገባል የሚል ምርመራ እንዲጀመር ትእዛዝ መሰጠቱ ነው የተሰማው። ጠቅላይ ሚኒስትሩ በቀጥታ ውስጥ ለውስጥ ምርመራ እንዲካሄድ አዘዋል። ለፌዴራል ፖሊስና ለደህንነቶችም ዶክተር አሸብር ወልደ ጊዮርጊስ ከጥቅማ ጥቅሞች ከሙስናና የኢትዮጵያን ብሔራዊ ክብር በዓለም አቀፍ የስፖርት አደባባይ ላይ ዝቅ ያደረገ ተግባር ውስጥ ተሳትፏል በሚሉ ዝርዝሮች እንዲመረመሩ ትእዛዝ ማስተላለፋቸውን እየዘገቡ ይገኛሉ። ከኢትዮጵያ እግር ኳስ ጀምሮ በቅርጫት ኳስ ፌዴሬሽን እንደዚሁም በኢትዮጵያ ኦሎምፒክ ኮሚቴ አመራርነታቸው ከውዝግብ አምልጦ የማያውቁት ዶክተር አሸብር ወልደ ጊዮርጊስ የግል ቤተሰቦቻቸውን ጨምሮ ወደ ፓሪስ ኦሎምፒክ የወሰዷቸው የራሳቸው ክብር አስጠባቂ የሚባሉ ጋዜጠኞች ጭምር ይገኙበታል። ለዚህ ደግሞ በርካታ መቶ ሺህ ዶላሮችን አፍሰዋል በሚል ብዙዎች እየተቿቸው፣ እየተቃወሟቸው፣ እየከሰሷቸው ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በፓሪስ ኦሎምፒክ በርካታ ኢትዮጵያን ያሳዘነውን ልዑካን ቡድን እየመሩ ወደ ስፍራው ያመሩት ዶክተር አሸብር ወልደ ጊዮርጊስ ላይ የወንጀል ምርመራ እንዲካሄድ አዘዋል ስለሚባለው ጉዳይ እነዚህ የግል መገናኛ ብዙሃን በዋናነትም በባህር ማዶ የሚገኙ የዩቲዩብ ሚዲያ ምንጮች ቢዘገቡም በይፋ ግን እስካሁን የተሰጠ ማረጋገጫ የለም። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። በኢትዮጵያ ማዕከላዊ መንግስትና በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል የነገሰው ውጥረት ቀጥሏል። እንደሚታወቀው ባሳለፍነው ሳምንት መጨረሻ ቀናት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት 50 ዓመታት ያስመዘገበ አንጋፋ የፖለቲካ ኃይል እንጂ እንደ አዲስ መመዝገብ የሌለበት የፖለቲካ ድርጅት ነው ሲሉ ከወደ ኢትዮጵያ ብሔራዊ ምርጫ ቦርድ የተቀመጠለትን መስፈርት መተግበር እንደማይፈልጉ ይፋ ማድረጋቸው ይታወሳል። ይህንን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳና በስራቸው የሚገኘው 14
ማዕከላዊ ኮሚቴ አባላት ህዋትን ለማፍረስ አለሙ በሚካሄደው ጉባኤ አንሳተፍም ሲሉ መግለጫ አውጥቶ ነበር። የፓርቲ ምክትል ሊቀመንበር ጌታቸው ረዳን ጨምሮ 14 የህዋት ማዕከላዊ ኮሚቴ አባላት በህዋት ጉባኤ ላይ እንደማይሳተፉ በትናንትናው ዕለት የዶክተር ደብረጽዮን ገብረ ሚካኤል መግለጫ ተከትሎ ባወጡት አቋም መግለጫቸው ይፋ አድርጎ ነበር። እናቶ ጌታቸው ረዳ ህዋትን ለማፍረስ አለሙ በሚካሄደው ጉባኤ አንሳተፍም ያሉ ሲሆን በጥቂት ቡድኖች ማናለበኝነት የተዘጋጀና የጉባኤ ከፍተኛ ስልጣን ያለው የማዕከላዊ ኮሚቴ አመራር ያልወሰነው የድርጅታችን ማዕከላዊ ቁጥጥር ኮሚሽን ውድቅ ያደረገው ከኢትዮጵያ ብሔራዊ ምርጫ ቦርድ መግባባት ያልተደረሰበትና ትግራይ ከጫፍ እስከ ጫፍ ያልተወከለበት የጠባብ ቡድን ጥቅም ለማስከበር ብቻ ያለመ ጉባኤ ነው፣ አንሳተፍም ሲሉ ገልጸው ነበር። ይህንን ተከትሎ በመቀለ ውጥረት ነግሷል የሚሉ መረጃዎች ሲወጡ ነበር። ለዚህም ይመስላል የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ በይፋ ወጥተው በትግራይ ክልል የሚደረጉ ማናቸውም የቡድን እንቅስቃሴዎች ላልተወሰነ ጊዜ እንዲቋረጡ ተደርጓል በማለት መግለጫ ሰጥቶ የነበረው የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንቱ ሌተናል ጀነራል ታደሰ ወረደ በትናንትናው ዕለት በሰጡት መግለጫ የህዝብ ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍ የሚሆን የተቃውሞ ሰልፍ ማድረግ ተከልክሏል ሲሉ መግለጫ ሰጥቶ ነበር። ነገር ግን የጀነራሉ መግለጫ አንቀበልም ያለው በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህዋት ክንፍ የሚደግፉ የመቀለ ከተማ ነዋሪዎች ዛሬ በከተማዋ የህዋትን አርማ ይዘው ሰልፍ ስለማድረጋቸው እየተሰማ ይገኛል። ጀነራል ታደሰ ወረደ ፖለቲካ ለመግባባት ወደ ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም ሲሉ አስጠንቀቀው የነበረ ሲሆን የህዝብ ደህንነትን ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍ የሚሆን የተቃውሞ ሰልፍ ማድረግ ተከልክሏል፣ ፖለቲካ ልዩነት በሰላም መንገድ ብቻ መፈታት አለበት ሲሉ ተናግረው ነበር። ከዚህ ቀደም የጊዜ አስተዳደሩ በቀላልና ከባባድ ወንጀሎች ተሳትፏል ያላቸውን ግለሰቦች በቁጥጥር ስር የማዋል ኦፕሬሽን መጀመሩን ጀነራሉ አስታውሰዋል። ታደሰ ወረደ በዚህ መግለጫቸው ላይ በህግ ቁጥጥር ስር የዋሉት ግለሰቦችና ብዛታቸውን ባይገልጹም የህግ የበላይነትን ለማስከበር የተጀመረው እርምጃ ተጠናክሮ ይቀጥላል ሲሉ አስታውሰዋል። የዘንድሮ የአሸንዳ በዓል አከባበርና የህወሓት ጉባኤ ከመካሄድ ጋር ተያይዞ የጸጥታ ችግር እንዳይፈጠር ተገቢና ጥብቅ የጸጥታ ስራ ይሰራል ሲሉም ጠቁሞ ነበር። በህወሓት አመራሮች መካከል ያለው ልዩነት እየሰፋና እየከረረ መሄዱ በርካቶችን ያሳሰበ ጉዳይ ሆኗል። ሁኔታው የጸጥታ ስጋት ደቅኗል የሚሉም አልጠፉም። ሌተናል ጀነራል ታደሰ ወረደ ግን ፖለቲካ ልዩነት በሰላም መንገድ ብቻ መፈታት እንዳለበት፣ ማንኛውም ልዩነት ወደ ጸጥታ አደጋ እንዲሸጋገር የጸጥታ አካሉ እንደማይፈቅድም አስጠንቅቀው ነበር። ከፌዴራል መንግስቱም ሆነ ከትግራይ ክልል ጊዜያዊ አስተዳደር ፕሬዚደንቱ ጌታቸው ረዳ በኩል የህወሓት ጉባኤ እንዳይካሄድ እጅግ ከፍተኛ ጫና እያደረጉ ቢሆንም የህወሓት ጽህፈት ቤት ኃላፊና የጉባኤ አዘጋጅ ኮሚቴ ሰብሳቢ ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ ግን የህወሓት ማዕከላዊ ቁጥጥር ኮሚሽን አባላት በጉባኤ እንዲሳተፉ በጻፉት ደብዳቤ 14ኛው የህወሓት ጉባኤ ነሐሴ 7 2016 ከጠዋቱ 3 ሰዓት ጀምሮ በመቀለ የሰማዕታት ሐውልት አዳራሽ ይካሄዳል ሲሉ ጠቁመዋል። ይሁን እንጂ የድርጅቱ ማዕከላዊ ቁጥጥር ኮሚሽን ከሁለት ሳምንት በፊት ከሚካሄደው ጉባኤ ራሱን ማግለሉ ይታወሳል። የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ የሚገኙባቸው 14 የማዕከላዊ ኮሚቴ አባላት ማናለበኝነት የተጠናወተው ጠባብ ቡድን ያሉት አካል ጉባኤ ንድህነት በሚል መሪ ቃል ባዘጋጀው ጉባኤ እንደማይሳተፉ አስታውቀዋል። ጉባኤን ተከትሎም ለሚመጣው የትኛውም ውጤት እኛ የለንበትም ሲሉ ራሳቸውን ከኃላፊነት አግልለዋል። መረጃዎች እንደሚያመላክቱት ምክትል ሊቀመንበሩ የሚገኙባቸው 14 ፒቲሽን ወይም ቅሬታ የፈረሙ የማዕከላዊ ኮሚቴ አባላትን ጨምሮ በመስዋዕት ከድርጅቱ በመልቀቅ በህመምና በሌሎች ምክንያቶች ይካሄዳል ተብሎ በሚጠበቀው ጉባኤ በርካታ የማዕከላዊ ኮሚቴ አባላት አይሳተፉም። በርካታ የማዕከላዊ ኮሚቴ አባላት ከተባለም ከ50 በመቶ በላይ አለመሳተፍ ደግሞ የድርጅቱን ህልውና እጅጉን የሚጎዳ ነው የሚሉ በርካታ አስተያየቶች መንሸራሸር ጀምረዋል ብሏል እነዚሁ የመረጃ ምንጮች። ከዚህ ባለፈ 7 የመቀለ ከተማና 2 የትግራይ ማዕከላዊ ዞን ከፍተኛ ካድሬዎች ጠባብ ቡድን ሲሉ በጠሩት አካል ተጠርቷል ባሉት የህወሓት ጉባኤ እንደማይሳተፉ አስታውቀዋል። አመራሮቹ በዚህ ወቅት የሚካሄደው ጉባኤ ከጥቅሙ ጉዳቱ ስለሚያመዝን ላለመሳተፍ ወስነናል ባይ ናቸው። በጉባኤው እንደማይሳተፉ በደብዳቤ ያስታወቁት የህወሓት ከፍተኛ ካድሬዎች ነጋሻራያ የመቀለ ከተማ የህወሓት ጽህፈት ቤት ኃላፊ፣ አለፎም ገብረህይወት የሀድነት ክፍለ ከተማ ዋና አስተዳዳሪ መቀለ፣ የአዲሃቂ ክፍለ ከተማዋን አስተዳዳሪ ኤልያስ ኪሮስ፣ የአይደር ክፍለ ከተማዋን አስተዳዳሪ እያሱ ተካ፣ የአዲ ክፍለ ከተማ ማዘጋጃ ቤት ዋና ስራ አስኪያጅ አስመላሽ ብርሃኑ፣ በትግራይ ማዕከላዊ ዞን የአዴት ወረዳ አስተዳዳሪ ፍጹም ለገሰ፣ የአዴት ወረዳ የአደረጃጀት ኃላፊ ሀጎስ ንጉስ መሆናቸውን ቴክቫ ዘግበዋል። ከዚሁ ህወሓት ያካሄደዋል ከተባለው ጉባኤ ጋር በተያያዘ የፌዴራል መንግስቱም በዛሬው ዕለት መግለጫ አውጥተዋል። የፌዴራል መንግስት ኮሚኒኬሽን ሚኒስቴር በዛሬው ዕለት ባወጣው መግለጫ አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወገደን፣ ለህዝብ ረብ ያላቸው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል ሲል ይፋ አድርጓል። የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር ዛሬ ባወጣው መግለጫ ህወሓት እንዴት ህጋዊ ሰውነቱን ሊያጣ እንደቻለ ወደኋላ መለስ ብሎ ሊያስታውሰው እንደሚገባ መጉቷል። የፕሪቶሪያ ሰላም ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባው ግዴታ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት የስምምነቱ አንቀጽ 7(2)(c) እንደሆነ አመላክቷል። የፌዴራል መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታም እንዳልነበር ነው የጠቆመው። ህወሓት በፕሪቶሪያ ስምምነት አንቀጽ 7(1)(a) መሰረት የሀገሪቱን ህገ መንግስት ህጎች፣ የፌዴራል መንግስትን ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ
መግባቱን ስለዚህም ህዋት ያገረቱን የፖለቲካ ፓርቲዎች የምዝግባ ህግና የምርጫ ቦርድ ስልጣን በማክበር የመስራት ግዴታ እንዳለበትም ገልጿል። የፌደራል መንግስት በመግለጫው ህዋት ወደጋይ መስመር ለመምጣት ስለተከረባቸው መንገዶች ውይይቶች በህዋትና በምርጫ ቦርድ በኩል ስለተነሱት ልዩነቶችም አብራርቷል። ድርጅቱ ህጋዊ ሰውነትና ውቅና እንዲኖረው ለቦርዱ የትብብር ጥያቄ ስለማቀረቡም ያስታወሰው እንደዚሁም አዋጅ እስከማሻሻል በደረሰ ርምጃ ድርጅቱ ወደ ህጋዊ መስመር እንዲገባ ለማድረግ የተከረበትን ርቀትም ገልጿል። ይህንን ተከትሎ ህዋት ህጋዊ ሰውነትና ውቅና ለማግኘት የሚጠበቅበት የፓርቲ ሰነዶችን ማለትም የፓርቲውን ፕሮግራምና ህገ ደንብ እንደዚሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለ አዋጅ መሰረት ተመዝግበው ህጋዊ ሰውነት እንዳገኘም ነው ያስታወቀው። በመሆኑም የምዝገባና የህግ ሰውነትን ጉዳይ በዚህ በመቋጨት የሁሉም ባለድርሻ አካል ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን ይገባልን ባይ ነው። የፌደራል መንግስት አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያላቸው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል ሲልም ነው በዚህ መግለጫ ላይ ጥሪ ያቀረበው። ወደ ሸገር ታይምስ ቤተሰቦች እለቱ የመረጃ ጥንቅራችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች እንደዚሁም እለታዊ ዜናዎች በሰዓታችሁ ይመለሳሉ። አብሮነታችሁ አይለኝ ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።